እናስተልን ተመልካቾቼ ዛሬ ጀላችሁ ቀረብኩት በብርቱካን ጭማቂ ተዘጋጀ ምርጥ የድፎ ዳቦ አሰራር ነው እንደምትወዱ ተርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን የድፎ ዳቦ ለመስራት የሚያስፈልገን የዳቦ ዱቄት ሙቅ ያለ የብርቱካን ጭማቂ ዘይት አንድ የብርቱካን ፍቅፋቂ ለቴስት እርሾ ጨውና ስኳር ናቸው በማቡካበት እቃ ውስጥ ሙቅ ያለውን የብርቱካን ጭማቂ እርሾውን ካዘጋጀሁት ግማሹን ዘይትና ስኳሩን አስገባና ስኳር ውስጥ ማሟሊን ድረስ አዋዳቸዋለሁ ከዛም ለ5 ደቂቃ የሚሆን ሸፍኝ ሙቅ ያለ ቦታ ላይ አስቀምጣለሁ እርሾ ከ5 ደቂቃ በኋላ ይሄን ይመስላል አሁን ደግሞ የብርቱካኑን ልጣጭ ፍቅፋቅ አስገባለሁ ከዛም ዱቄቱን ጨውንና የቀረውን ዘይት አስገብቼ እሽት አድርጌ አቦካለሁ ሊጡ ከአንድ ሰዓት በኋላ ይሄን ይመስላል እቃው ሙሉ ታድርጎ ኩፍ ብሏል አንዴ አሽቼ መልሰውና ለ30 ደቂቃ ደግሞ ኩፍ እንዲል ጠብቀዋለሁ ሊጡ ከ30 ደቂቃ በኋላ ይሄን ይመስላል ወደ መጋገርበት እቃ ገለብጣለሁ ወደ መጋገርበት እቃ ከገለበጥኩት በኋላ ለአንድ ሰዓት ያህል ኩፍ እንዲልልኝ ሸፍኝ ሙቅ ያለ ቦታ ላይ አስቀምጣለሁ ሊጡ ከአንድ ሰዓት በኋላ ይሄን ይመስላል ወደ መጋገሩ እንሄዳለን ኦቨናችንን 350 አድርገን ለአንድ ሰዓት ነው እናበስለው ይሄን ይመስላል ምርጥ የድፎ ዳቦ አሰራር እንደወደዳችሁ እርግጠኛ ነኝ አስተያየት ጥያቄ ካላችሁ እቀበላለሁ አመሰግናለሁ ደህና ሁኑ